የፖለቲካ ጉዳይ ወይ ደግሞ ሰው ሀሳቡን በቃ ዘራፊ ያዘው ምና ምና ይባላል ማህበራዊ ጉዳዮቻችን ሲሆን ግን ማለት ጸጥ ነው የሚለው ሰው ማህበራዊ ጉዳዩ ነው በነገራችን ላይ የፖለቲካውን መሰረት የሚሆነው ፖለቲካውን እንትሁ ማህበራዊ ጉዳዩ ግን አሁን ኛ ማህበረሰብ የሚመለከት ነገር ነው ስላችሁ የነበረው መንገድ ላይ መሽናት ቅድሞ ያልኳችሁ ነገር ከተማ ማቆሸሽ ያልኳችሁ ነገር ይሄ በቃ እንደዚህ ዳንስ ቤት መስል ሴቶችን ስጋ ቤት እያስተናገድክ ልበሱ ማለት በጣም ብዙ አይነት ነገር ከዚህ ጋር ተይዞ በነገራችን ላይ ጋር ተያይዘው አንድ እንቅስቃሴ አይቻለሁ ሰሞኑን ምንድነው እኔ አሁን ቻሌንጅ የምትሉት ነገር አለ ፌስቡክ ላይ ፈረንጆች ታደረጓይታችሁ ነው በነገራችን ላይ ቻሌንጅ ቻሌንጅ የሚለውን ነገር የፌስቡክ ሃሽታግ ቻሌንጅ ምን እንደሆነ የተወሰነ ነበር በአብዛኛው ቻሌንጅ አንዳንዱ ቻሌንጅ በራሱ ቻሌንጅ ነው ነገሩ ነገር ነው በራሱ ቻሌንጅ ፋይዳ የለው በነገራችን ላይ ፊሽካ መንፋት የሚባል ለከፋ ስትለከፊ ፊሽካ ንፊ የሚል እንደገና ሌላ ለካፊ ለመጥራት የሚል ቻሌንጅ ጀመሩ በንትን በነገራችን ላይ ፆታዊ ጥቃትን በሚመለከት ከ ፕሮግራም በላይ ቴሌቪዥን ላይ ከያቸው ፕሮግራም በላይ ኢንሲስት አድርጎ የሰራ ሰው የለም እስከምሰደብ ድረስ ማን አንተ የሴቶች ወኪል ያደረገ እስከምትሉኝ ድረስ ሴት ልጅ ላይ የሚደረግ ጠቀት ወንድ ልጅ የመጨረሻው ውርደቱ ሴትን ቀና ብሎ ያየቀን ነው መዝለፍን ቶ እንደው በክፉ ነገር አፕሮች አረጋት ቀን ነው ክብሩም አደለም የወንድ ልጅ ሴትን ማክበር የመጨረሻ ዘመስት በጣም ቤዚክ መሠረታዊ ነገር መሆኑን ከአንድ አምስት ስድስት ሰባት ሙሉ ፕሮግራም ሰርቻ ነው በጣም በብዙ ምስሎች ለማሳየት ሞክራለሁ ምናምን አሁንም እቀጥላለሁ እሱን አንዳንድ ጊዜ የማየውን ነገር በዚህ ዙሪያ ሳይ ግን ያስቀኛል የሴቶች ፆታዊ ጥቃት ለከፋን ለማስቆም ቻሌንጅ ፊሽካ ኒፊ አንገትሽ ላይ ፊሽካ የድሮ ዳኛ መስልሽ አንገትሽ ላይ ፊሽካ ርገሽ የመረብ ኳስ ዳኛ መስልሽ መንገድ ላይ ሄደሽ አሁን አንቺ ፊሽካ ስለነፋሽ በቃ ሰው ሊቀር ከመልከፍ ሊያቆም ሰው የመጨረሻ መቀለጃ ነው የምትሆኙ ይሄ ፓትሪያርካል የሆነ ሶሳይቲ ነው እስካሁን ድረስ ገና ብዙ ለውጥ ይፈልጋል ብዙ ጥረት ይፈልጋል ብዙ ሴት ወንድ ጀግኖችን ይፈልጋል ማህበረሰብ የሚያነቁ በጣም ብዙ አይነት የማንቃት ስራዎች ከትምህርት ቤት ቤዝ ጀምሮ መስራት ይፈልጋል ቤተሰቦች ውስጥ ልጆች ምን እያዩ ምን አይነት ዶሚናንስ እያዩ ነው የሚያልጉት የሚለውን ነገር መቀየር ያስፈልጋል ብዙ ልፋት አለው ሁሉም ልፋት ከተሰራ በኋላ ቢያንስ አዌር የሆነ የተዘጋጀ ፕላትፎርም ላይ ነው እንደዚህ አይነት ማነቃቂያዎች የምታደርግ ካደዳደርሽ በኋላ ነው ሜዳው ኳስ ተጫዋቹ ህዝቡ ዳኛው ምኑ ምን ከገባ በኋላ ነው ፊሽካ መትነፊ ሜዳ በሌለበት ሳራ በራ ላይ ፊሽካ ትነፊ ያለሽ እ እስካለብሽ ንፊ ዝም ብለሽ አንዳንድ ማን ነው ሹክ ያለችሁ ከየት ሀገር ነው ያያችሁት ይሄን የስዊድን ሴቶች ነው አርጉት ነው የዴንማርክ ሴቶች ነው አርጉት ይሄ አሁን ከበሬት ተነስ ለሀገራችን የማይመጥ ነገር አይመጥልንም በነገራችን ላይ የሚመጥ ነገር በእኛ ቢዝነስ የሚሆነው ነገር እናረጋለን በአብዛኛው ይሄ እንደ ቆዳ ሀኪሞች እኮ ነው ቆዳሽ ላይ እንትምታርጊ እንትናዳን እንትቀበተሽ እንትምታርጊ ሻይኒንግ ኢፌክት አለው እንሽ እሱ ነው የዴንማርክ ሴቶች ናቸው ከጉግል አይተሽ ተርጉመሽ ነው ላበሻ ሴት ቆዳ ስታርጊው የመጨረሻ አቡሸማን ይመስልሽ ቁጭ ታርሽ ተጅጎርጉረሽ እንደዚህ የሚመጥንን ማወቅ አለብን እዚህ ቻሌንጅ ቅስቀሳ ጥሪ ምናምስቲ ልኛ ማህበረሰብ ምን ላይ ነው ያለው አስተሳሰቡ የሚለው ነገር ማወቅ አለባቸው በጣም አስቂኝ ክስተት ነው የሚሆኑ ሴት ልጅ መንገድ ለፊሽ ካለፍታ ወይ የኔ ቆንጆ ማምሳት ፊር ማሬ ፊር ጉሮሮሽ ይደርቃል እንግዲህ እንደው መታሰብ ያለበት ነገር ይመስለኛል ሌላው ከዚህ ከቁማሩ ጋር ተያይዞ ከቤት ማነሳላችሁ ነገር አለ በጣም ብዙ ሰዎች በተደጋጋሚ ሰሞኑን በነገራችን ላይ ትልቅ ቢዝነስ ሆኗል ትልቅ ቢዝነስ ስለሆነ አንዳንድ ሰዎች መልክት ይልኩልኛል በሚያስቅ ሁኔታ የሆነ ሰው ደወልልኝ ና ስልኬ ማን እንደሆነ አልነግርም ስለ ቤቲንግ ብታወራው ነገር ብታቆሙግን ደስ ይለኛል ሬተውተው

ናቸው እንደ ድሮ ቢሆን ከዛ ደግሞ ወጣቶች አሉ ከዛ አፍላ ጎረምሶች አሉ ሃይራርኪ አለው ቀደም ተከተል አለው እና ጎረምሳው ይስታል ብዙ ጊዜ ወጣቱ ታዳጊው ደግሞ ጨራሽ መስበር ይለቃል ብዙ ጊዜ በእኛም ጊዜ በየትኛውም ጊዜ ከዛ ከነሱ በላይ ያሉት ጎልማሶቹ ና ትልልቆች ሰዎች ይመልሳሉ ተው ይላሉ ምናም ይላሉ አሁን ጠቅላላ ተያይዘን አፍላ ጎረምሳዊ ስሜት ላይ ገብተናል እና ሲስት መንገድ ሲስት ያለው ሰው በሙሉ የሚናገር ሰው ጠፋ ቤቲንግ ተብሎ ገብቶ እርጉዝ ሴት ገብታ ስትቆርጥ ቁጭ ብላ ተቀምጣ ቨርል ምናምን የሚባል ጌም ድሮ ምንጫውተውን ጌም በመቶ ብር ቆርጣ ንትን ብላ በጣም የሚዘገድ ነው ተው ሚል ሰው የለም ሚሊተሪ ዩኒፎርም ሙሉ በሙሉ የለበሰ ሰው ከነት እጥቁ ገብቶ ትኬት ቆርጡ ቆሞ እንደዚህ ምናምን ሲል እንዴ ምንድን ነው እየተሰራ ያለው ሬፕቴሽን አላችሁ ከለበሳችሁት ነገር ጀርባ የሚወክለው ነገር አለ ህግ አስፈጻሚ ያካለ ደንብ አስከባሪ ያካለ በነገራችን ላይ ደንብ አስከባሪ ማለት ዩኒፎርም የለበሰ ፖሊስ ማለት ህግ አስከባሪ ያካለ ዩኒፎርም የለበሰ ሰው ነው ዩኒፎርሙ ክብር አለው ፖሊስ የሚያስብል በመደበኛው ሰው በእኔና በኔና መሃል ያለው ልዩነት ከስራ የስራ ዝርዝራችን እንኳን ልብስ ባለብ ሳይታወቅም ዩኒፎርሙ ነው እሱም ፖሊስ አስብሮት መጣ ብለ የሆነ ነገር ምና ምትለው ክብር አለው ከጀርባው የተወከለ ህግ አገር መንግስት ህገ መንግስት አለ ከጀርባው እንደ በህጋዊ መንገዱ ከገባኝ ሌላ ትንታኔ ነው እሱን አድርገ ቁማር ቤት ገብተ እንዴት ትኬት ቆርጣል እሱን ስታረግ አለቃ የለህም እንዴ እኔ ማየውን ያህል ቲክቶክ ላይ ከነመልክ የተለጥፎ ተለጥፎ አለቃ ሀያውም እንዴ መስሪያ ቤት ዝም ይልሃል አለቃ ይቶት ለምን እስቲ ቢያንስ አስረዳ አይልህም እንዴ ግምገማ ምናምን ሲባል ስትገናኙ ብራቮ ብራቮ ነው እንደምትባባሉት አይዞ በርታ በደንብ ቁረጥ በሉ በማንቸስተር በሉ እንደገና ደግሞ በአርሴናል ደግሞ ነው እንደምትባባሉት ይሄ እኮ በጣም አሳፋሪ ኮነ እርጉዟ ሴት ሺህ ማህበረሰብ አካላት ባሏም ሊቆጣ ትችላል ደጋግሞ ደጋግሞ የመጀመሪያው ዩኒፎርም ያደረገ ሰው እንደዛ ቢደረግ ኖሮ በጣም ደጋግሞ አይ ቢወቀስ ኖሮ በጣም ደጋግሞ አይልም ነበር ሰዎች ናቸው አርጉት ከተባለ ትልቅ ሰው ነው ውስጥ የሚያደርገው አቃሉ ቶታል እያወገዝኩት እኳ አይደለም ትልቅ ሰዎች ያደርጋሉ የሆነ ጊዜ ነገራቸዋሉ ላስ ቬጋስም ሌላ ሀገርም ብዙ ሀገርም እንደዚህ አይነት ነገር ይደረጋል ገንዘብ ማግኛ ነው ብር ማግኛ ነው ታክስ የሚሰበሰብበት ነው ግን ይቆጣጠሩታል ማህበረሰብህን እየገደልክ ግብር አትሰበስብም ማህበረሰብ እየጠፋ አንተ ቁጭ በለ ገንዘብ አትሰበስብም ቁጥጥሩን አድገ ላስቬጋስ ቬጋስ ካዚኖ ቤት ለመግባት አይዲያ ሳይት እድሜ ደርሷል ወይ ተብሎ ፌክ አይዲ ራሱ በስንት ነገር ስካል ይደረጋል አሉ እንደሰማሁት እሱን አድርገ ቢያንስ የሚቆጣጠራ አካል ወይ ዚ ራይዲ ምናምን የሚል ሰው ግን አለ እዚህ 17 ዓመት ልጅ ገብቶ የ16 ዓመት ልጅ ገብቶ አንተ ፖሊስ ኦፊሰር ሆነ የ16 ዓመት ልጅ እንደዚህ አይነት ቁማር ሲጫወት መከልከል ቁማር ቤቱን ማዘጋት ይሄን ልጅ ጎትታ ወጥተ ወደ ወላጁ ወደ ቤት ሰው ወይ ዋትቨር ብቻ ክስ በመሰረት እዛ ላይ ስራ ነው እንደ ሞራል ሀላፊነትም ትልቅ ሰው ነህ እንዴት አብረው ጎን ላጎን ቆመ ትቆርጣለ ማንን አልከው እርሰና ላልከው አው ቪላ እንትል በለው እንዴት ትላላ አንተ ለወርኩ የመጨረሻ ኩ ለወርኩ ይሄ በዚህ ደረጃ በጣም መታሰብ እኮ ያለበት ማህበረሰብ እየጠፋ ነው ኖርማሊ ይሄንን ማድረግ አልተቻለም አሁን ይሄ ሁሉ ጩኸት በስቶ እስከዛሬ ድረስ እኛ ጤፍ እንደዚህ ብር ሊገባ ነው የሚባል ወሬ ሲወራ የሚመለከተው የንግድና ምናምን አካል አይ አይገባም እንደዚህ ተረጋጉ አላለንም ዝም ወሬው ይሰማል ዘይት ከሀገር ሊጠፋ ነው የሚባል ወሬ ጊዜ ተወራ መግለጫ የሰጠን አካል የለም ምናምን አለ ነዳጅ መቶ ብር ሊገባ ነው የሚባል ወሬ ተወራ ያስተባበለ መግለጫ የሰጠ አካል የለም ያው ተወርቶ ተወርቶ ውሸት ሆኑ ራሳቸው ሲያቆዝ የሚላሉ ብሎት ትታችሁናል ቤቲንግ ቤቶች ሊዘጉ ነው ተብሎ ሰሞኑ ወሬ የተወራ ሶሻል ሚዲያ ብሔራዊ ሎተሪ በአምስት ደቂቃ መግለጫ ወጣ አይዘጉም ሚል እንዴ ለሌላ ነገር ምላለ እንደዚህ ቀድማቸሁ መልስ ብሰጡ መላት ለዚህ ሲሆን ቤቲንግ ቤቶች ይዘጋሉ የተባለው ወሬ ሀሰት መሆኑ ብሔራዊ ሎተሪ አስታወቀ ከዚህ ጋር በተያያዘ ብቸኛ መግለጫ መስጠት መብት ያለው ብሔራዊ ሎተሪ መሆኑ እንገልጻል አይዘጉም በቃ እንወዳቸኋለን ምናምን አይላቢ አይነት ነገር ነው መግለጫ እንዴ እኔ እኮ የገረመኝ እኮ የመግለጫ ሰጣታችሁ ፍጥነት ለሌላ ነገር እኮ ገልጻችሁ ልና ተቁም ነዳጅ መቶ ብር ገባል ተብሎ ገና ለገና ታስቡ ስንት ዋጋ ሲጨመርብን ስንት መከራችን ሲያሳዩ አይገባም ተረጋጉ አሉን ብዬ ከዛሬ ዛሬ ስጠብቅ ከዛሬ ዛሬ ስጠብቅ እንደዚህ የዋሽታ ብላችሁ ቀራችሁ ቤቲንግ ይዘጋል ተብሎ በተወራት ጠዋት ተወርቶ ስድስት ሰዓት መግለጫ ታጣለች እኔ እንደዚህ አይነት ጥበቃ ምንድነው ነው ዋናው ነገር ምንድ ነው ጥበቃውን ለምን አታደርጉም የእኔ ኮንሰርሱ ነው በየቀኑ እየባሰበት ነው ጥበቃውን ለምን አታደርጉ ማለት እንዳይገቡ ከትምህርት ቤት ፎርፎ ልጆች እንዳይገቡ ሌሎች ሰዎች እንዳይገቡ የብዙ ሰው ህይወት እየተመሳቀለ ነው አንድ የማይገባኝ ሎጂክ አለ የማይገባኝ ሎጂክ ምንድ ነው ትልቅ ሰዎች ናቸው ራሳቸው መርጦ የፈለጉትን ነገር ያደርጋሉ ይባላል ማለት ኦፍኮርስ ትልቅ ሰዎች ናቸው ብዙ ነገር ይከፈታል ከተማ ውስጥ መርጠ የምትገባው እንጂ ዘርፎ አይከለከልም ግን ገደብ አለ ይሄ ደግሞ አዋጅ አለው ራሱ እንችሉ ከ21 ዓመት በታቸው የሆነ ሰው መጫወት አይችልም ይላል ደንቡ ደንቡን ማስከበር የፍቃድ ሰጪው ስራ ነው የህግ አስፈጻሚ አካላት ስራ ነው ህግ አስፈጻሚ አካላት ራሳቸው ገብተው እየቆረጡ ከሆነ ማንም ያስከብረው ነው እንደ ቀልድ ነው ይሄ ለማህበረሰብ አለማሰብ ነው ትልቅ ሰዎች የጠፉ እዚህ ሀገር ውስጥ ትውልድ ይትረፍ የሚሉ ሰዎች የጠፉ ጠፉ እዚህ ሀገር ውስጥ ህፃናቱን አውጧቸው ከዚህ ውስጥ ከዚህ ጨዋታ ውስጥ ልጆቻችን ማሯቸው ማሩልን የሚል ሰው እንዴት ይጠፋል እዚህ ውስጥ ትልቅ ሰዎች በበሩ በኩል ታልፋላችሁ የስሙ ብዛት እከሌ ቤቲንግ እከሌ ቤቲንግ እከሌ ስፖርት ቤቲንግ እከሌ ስፖርት ቤቲንግ ደግሞ ኳስ ምናምን አርገሮናልዶ ምናምን ለጥፍ እግር ኳስ ለማስመሰል ቁማር ነው ሙልጫ ቁማር ነው ምንም ከኳስ ጋር ግንኙነት የለው ምን ኳስ ብቻ ነው ዛ ያለው በባስኬትቦል ማስያዝ ትችላለ በመረብ ኳስ ማስያዝ ትችላለ ጎልገባ አልገባም ኦፍሳይድ ወጣ አልወጣም ምናምን አላለም አግብቶ ይጨፍራሉ አይጨፍርም የቀረው አይጨፍርም በመቶ ብር ወይ ዳችን እና ሁን በጣም በአጓጉነቱ ሲተዋውቅስ በየቦታው አልኮል መጠጥ አይተዋወቅም ተብሎ በተከለከለበት ሀገር ቤቲንግ ቁማር ይተዋወቃል ባደባባይ ቁማር በአደባባይ ይተዋወቃል በአደባባይ ፖስተሩ ይለጠፋል ይህ እግር ኳስ ያቀረበላቸው እከሌ ቁማር ነው ተብሎ ቁማር ቤት ከምታስተዋውቁ ለምን አረቄ ለምን አይተዋውቅም ቁማር ቤት ከሚተዋውቅ ምን አረገን አረቄ ወደ ፍቅደ ጠጣለ ቁማር ቤት ከእርጉዝ እስከ ወታደር ከገበሬ እስከ አረጋውያን ድረስ ከህጻናት የፈረፉ ህጻናት እስከ መንግስት ሰራተኛ ፍቃድ ወጥቶ ቤቲንግ እስከሚገባ ድረስ እየተጫወተ ምን እስኪጠፋ ነው የሚጠበቀው ከዚህ በላይ ሶ ይሄን ነገር በአደባባይ ኦፊሻል ተደርጎ የብዙ ነገሮች ስፖንሰር ነው ብዙ ነገሮች ማስተዋወቂያ ያለው ህጋዊ ነው ማለት የባሰውን ኢቪል እንዴት ህጋዊ አድርገ አስተዋወቀ አነስተኛ ኢቪል ነው አልኮል ከዚህ ጋር ሲነጻጽር ይሄ ሀሳቡ ስሜታዊ የመሆን ጉዳይ ነው ሁሌም ላችሁ ህጎች ሲወጡ በስሜት አይደለም ሳምንታዊ ጉዳይ ስለተነሳ አይደለም ስሜታዊ ስለሆንክና የሆነ ሰዎች ስለጠየቁ አይደለም

እንደዛ ከሆነ በምን ሴንስ ውስጆ በግል ችግር የለብኝም ጋር ሆኖ በግል ችግር የለብኝ ማለት ምጣም ነው ይሄ ይሄ ምን አምሎ አይደለም በጠቅላላ ማህበረሰብንም ይጎዳ ስለሆነ አልኮል ለልጆቻችን ባይተላለፍ ቤታችንስ በቲቪ ባይታይ ፖስተሩ መንገድ ላይ ባይሰቀል እደግፋለሁ እንደ ማህበረሰብ ስለዚህ ማህበረሰብን ወዴት ድምዳሜ እንደዳለን ማህበረሰብን ጎጂ የሆኑ ነገሮች ባይታዩ ባይለጠፉ ላለ ቁማር ማህበረሰብ አይጎዳም እንዴ ልማት ነው ይሄ ሊታሰብበት ይገባል በደም ፐርፐዝ ሊታሰብበት ይገባል ና እንዳው ጨዋታ ውስጥ ጠቃል ማህበረሰብ ጥበቃ ላይ ሁሉም ሰው መትጋት አለበት የተወሰነ ሰው ኮንሰርን መሆን የለበት አሁን ያለው ትሬንድ ምንድ ነው ስለ ማህበረሰብ የሆነ ሰው ሲያወራ ምን አገባህ ባዩ በዛ እኔ በጣም በጣም አንድ መደበኛ ተራሰው ሰው ነኝ ያል ዝም ብዬ በዩትብ በምናምን በእንደዚህ ቦታ ጋር ይሄ ለምን ሆነ ይሄ ለምን ሆነ ብዬ ስናገር ምን አገባህ አንተ ለምን የራስን ላይፋት ኖርም ማን ቆጥሮ ያስረግባል አንተ ብቻ ነው ኢትዮጵያ ይዚ

ሁሉም ከሰዓተ የራሴ ላይፍ ምን ቀረ የራሴ ላይፍ ነው የምትኖር ምንም ላይፍ የለኝም ሁሉም ሰው ከሰዓተ እኔ ራሴ ላይፍ የቆይ ተወሰነ ፐርሰንት ነው የምኖረ እናንተ ይሄ ራስ ወዳድነት በዛ የትም አያደርሰን ማህበረሰብ እንደዚህ አይገነባም ራሱን የሚወድ ማህበረሰብ ራሱን የሚወድ አስተዳደር ሁሉም ነገር የተገደበበት ከሆነ ይጠፋል ማህበረሰብ አሁን እየሄድንበት ያለው ቁልቁለት ችግሩ ይሄ ነው ምን አገባይም ባዩ በዛ እዚህ ጋር ህፃናት ወገባቸው ላይ አስረው ሽሻ ቤት በር ላይ ቆኖ ለኩ ሰው ሲጋራ የ16 ዓመት ልጆች መኪና እየነዳ ትልቅ ሰሆነ ልጅ አለ አንተ ምናምን ቢያንስ ለሞራል እንኳን ምን እየሰራችሁ ነው ምንድናችሁ አትልም የያዟቸው ያዟቸውም ለፖሊስ ለደንብ አስከባሪ አትናገር ምንድ አደሬጅ ናቸው ይሄ ቤት ህፃናት ልጆች ነው የሚያደርገው እዚህ ቤት ውስጥ አልኮል ለሚሸጠው ሻ የሚያስጨሰው አትልም ጸጥ